ጀመረ በሃና ዮሐንስ ጎጂ ዩቲዩብ ይቅርታ በራስ ዩቲዩብ ላይ በጎጂ ዩቲዩብ ላይ ከእንግዶቼ ጋር ልጠይቅ አዲስ ፕሮግራም ጀመርኩኝ። ላይ ሳይጨነቁ ለነገ ለከነጎዳ ምናምን የሚባል ነገር እኛ ይሄ ስትር ብለን አይደለም ምን ኖራ ከሱ ይወጡ ናቸው። ባይ ተዋርጎ ጆ እናንተ ብቻ ከስር በማስቀመጣው ስልክ ቁጥር መደወል መመዝገብ እነማን ካላችሁ ደግሞ አባትና ልጅ የሥራ ባልደረባ ጓደኛ አብሮ አደግ እህት ወንድም እንጠያየቅ ይያልኩ ልጠይቃችሁ። እንደ ዛሬዎች ልጅ ምን አይነት ሥራ ላይ ነው ደረሰችው? ዲያ ምን ግሞ እናታችሁ በእናታችሁ አይለ የኔ ቤተሰቦች እንግዲህ የአብረው የሚውሉ ሰዎች ምን ያህል ተቀራራቢ መልስ ይመልሳሉ። ከጓደኞቼ ጋር የምጣላው በዚህ ነው። በቃ ይበቃሻል በቃ እየተባለ ማስተካከለው ነገር አለ ይመስለኛል። ትልቅ ሰው ስንት አመቱ ነው? አንቺ አው እንዳልኩሽ እነዚህ ማለት መጀመሪያ ከዚህ እስከዚህ እንዳይነከኝ እና ከዛ ሁለተኛ ደግሞ ፊቴ እንደዚህ ድፍት ብዬ እንዲሰራ ለምሳሌ በአንድ በሁለት በግረድ ብትለኝ ደስ ነው የሚለኝ። በአንድ ሁለት ሳይዘስ ጎመንም ከባድ ነው።